ሰላስተኛው የአፍሪካ ህብረት የመሪዎች ጉባኤ የጥይት ድምጽን ባለማሰማት ለአፍሪካ ልማት ምቹ ሁኔታን እንፍጠር በሚል መሪ ቃል 36ኛው የስራ አስፈጻሚዎች ኮሚቴ ምክር ቤት ስብሰባ በትናንትናው ዕለት ተጀምሯል። ዛሬም እንግዲህ ይሄ ስብሰባ በዝግ ተከናውኗል። ከዚህ ስብሰባ ጎን ለጎን ሁነቶች ተካሂደዋል። ከነዚህ ሁነቶች አንዱ የአፍሪካ የፖለቲካ ጉዳዮች ኮሚሽን በ2019 በስደተኞችና በአገር ውስጥ ተፈናቃዮች ዙሪያ የሰጠው መግለጫ ይገኝበታል። በዚህ መግለጫ ላይ በአፍሪካ ውስጥ በእርግጥም ከጦርነትና ከግጭትም ባሻገር የአየር ንብረት ለውጥ ተፈናቃዮችና ለስደተኞች ወደ ሌላ ሀገር መሄድ ትልቅ አስተዋጽኦ እንዳለው አንስተዋል። በ2019 ከዓለም ባንክ ከግሉ ዘርፍ እንዲሁም ከተለያዩ ባለድርሻ አካላት ጋር በመሆን ስደተኞችና የአገር ውስጥ ተፈናቃዮችን ለመርዳት ጉልህ ስራዎች እንደተሰሩ አንስተዋል። ስደተኞችን ተቀብሎ በማስተናገድ ረገድ ኒጀርና ሩዋንዳ ልናመሰግናቸው እንወዳለን። በሊቢያ የሚገኙ ስደተኞችን በመውሰድ ረድተውናል። ኮሚሽኑ በ2019 ከሰራቸው ስራዎች ውስጥ አንዱ ይህ ነው። ከዚህ ባሻገር እንግዲህ በቀጣይ በ2020 ለመስራት የታቀደውንም ነገር አንስተዋል። በ2020 ለመስራት ከታቀዱት ነገሮች ውስጥ አንዱ ሴቶችን በማሳተፍ ለአፍሪካ ግጭቶች መፍትሄ ለማበጀት እንደታለመም አንስተዋል። ለፖለቲካ ተዋናዮች በተለይ ለሴቶች ስልጠና ስንሰጣቸው ቆይተናል። በግጭት ዋነኛ ተጠቂዎች ሴቶች እንደመሆናቸው መጠን ለመፍትሄውም እንዲሰሩ እንፈልጋለን። ደግሞም ሴቶች በአሸማጋይነት የሚሳተፉበት የሰላም ድርድር ጥሩ ውጤት እንደሚያመጣ እናውቃለን። ከዛም ባሻገር የአፍሪካን ጉዳይ አፍሪካውያን ራሳቸው ናቸው የሚፈቱት። ስለዚህ የውጭ ጣልቃ ገብነትን በማቆም በአፍሪካውያን ችግሮችን ለመፍታት እንደሚሰራ አንስተዋል። የአፍሪካውያንን ግጭቶች ራሳቸው አፍሪካውያን ናቸው ሊፈቱት የሚገባው። ምክንያቱም የውጭ ኃይል ጣልቃ ገብነት ሰላምን ለማምጣት የሚደረገውን ጉዞ ያደናቅፋል። የአፍሪካ የሰብአዊ መብት ኮሚሽንም ማብራሪያ ሰጥቷል። እንግዲህ ኮሚሽኑ በ2020 የተያዘው የጥይት ድምጽን ከአፍሪካ አህጉር ማጥፋት የሚለው አጀንዳ በእርግጥም ግጭት ለተበራከተባት አህጉር አፍሪካ ተገቢ አጀንዳ ስለመሆኑ አንስተው ግጭት በሚበራከትባቸው ቦታዎች ላይ የሚደርሱ የሰብአዊ መብት ጥሰቶችን ለመፍታት ይሆናል ያሉትን የመፍትሄ አቅጣጫ ማስቀምጠዋል። Study identified what you may consider to be five pillars. ጥናቱ ግጭቶች በሚከሰትባቸው ሁኔታዎች ወቅት የሚፈጠሩን የሰብአዊ መብት ጥሰት በስኬታማነት ለመፍታት የሚያስችሉ አምስት ምሰሶዎችን ለይቷል። ግጭቶች በሚከሰቱባቸው ጊዜያት የመጀመሪያው ተግባር ሊሆን የሚገባው የችግሩን ጥልቀት በመከታተል ለዛ አፋጣኝ ምላሽ የሚሰጥበትን አውድ መፍጠር ነው። ሁለተኛው ደግሞ መከላከል የሚለው ነው። ይህም ማለት በግጭቶች የሚሳተፉ ወገኖች በሰብአዊ መብት ጥሰት ዙሪያ የተቀመጡ ዓለም አቀፋዊ ሕጎችን እንዲያውቁ ማድረግ ነው። are informed of their responsibilities